ሰላም ጤና ይስጥልን ውድና የተከበራችሁ የህይወቴ ቻናል ቤተሰቦች በሙሉ እንዴት ናችሁ በያላችሁበት የእግዚአብሔር ሰላም ይብዛላችሁ አዲስ ወደዚህ ቻናል የመጣችሁ እንኳን በደና መጣችሁ ነባር ቤተሰቦች እንኳን እንደና ቆያችሁ እያልን ዛሬ በጣም ጠቃሚ የሆነ ቪዲዮ ይዘመተናል እስከ መጨረሻ ጋብዘናል በዚህ ቪዲዮ እንግዲህ ያዘጋጀ ነው ቲማቲም ፍሬሽ የሆነው ቲማቲም ፍሬሽነቱን ጠብቆ ሳይበላሽ ለረጅም ጊዜ እንዲቆይ አሽጎ አዘጋጅቶ አሽጎ የማቆየት ስራ ነው ምንሰራው ያንንም ለመስራት ደግሞ ምንም ኬሚካል አያስፈልግም ምንም ነገር ሳንጠቀም እንዴት አድርገን በቤት ውስጥ በቤታችን ውስጥ ቲማቲም ሁሌ ሳይጠፋ እንዲኖር ያውም ደግሞ ሳይበላሽ ያንን ስራ አብረን እንሰራለን ቪዲዮን እስከ መጨረሻው እዩት ወደዳችሁ ላይ ማድረግ እንዳትረሱ እንግዲህ ለዛ የሚያስፈልገን እቃ በዋናነት እይ የምታዩትን ብርጭቆ የሆኑ እቃዎች ናቸው ከነ ክዳኑ በደንብ በንጽህና በጣም ንጹህ በሆነ ውሃ በፈላ ውሃ ታጥቦ ደርቀው እንደዚህ ተዘጋጅተዋል እንደምታዩት እና በተለይ ክዳኑ ደግሞ ትንሽ ቆርቆሮነት ስላለው በፈላ ውሃ በደንብ የግድ መታጠብ አለበት ምክንያቱም ለረጅም ጊዜ ለማቆየት ስለሆነ አላማችን በዛ ሁኔታ ታጥቦ እንደዚህ ተዘጋጅቷል እናም ደግሞ ያው ማንኛውንም ነገር ስናስቀምጥ በተለይ ለረጅም ጊዜ ስናስቀምጥ በብርጭቆ የሆኑ ነገሮች ላይ መቀመጥ አለበት ፕላስቲክ ነገር ጥሩ ስለማይሆን ማለት ነው እና ያንን ቲማቲም ወደ አርባ ኪሎ የሚሆን ቲማቲም ነው እንዳያችሁት በሳጥኑ ላይ አራት ሳጥን ቲማቲም በመጀመሪያም በደንብ እንደዚህ እናጥበዋለን በእርግጥ ቀጥታ እንደመጣ ነው ፋርም ከአፈር ውጭ ምንም ቆሻሻ የለውም እንደዚሁ ጉምጥ እያረጋችው ራሱ ብትበሉት በጣም ደስ የሚል ቲማቲም ነው ውስጡ ቅላቱ ልነግራችኋልችሁልም ቀጥላ ስንሰራ ታዩታላችሁ በጣም ደስ የሚል ወቅቱን የጠበቀ ኦርጋኒክ የሆነ ቲማቲም ነው እንግዲህ ማንኛውም አትክልትን ቢሆን ሁሉ ነገር ያው በወቅት ነው የሚገኘው አንድ ወቅት ይገኛል ወቅቱ ጠብቆ ደግሞ የሚጠፋበት ጊዜ አለ ስለዚህ እንደ ልብ በምናገኝ ጊዜ አንድ ነገር እንደ በሚገኝ ጊዜ እንደዚህ ማስቀመጥ በጣም ይረዳል አንደኛ ወቅቱን የጠበቀ ነገር ነው ንጹ የሆነ ነገር ነው ያለ ወቅት ሲሆን ደግሞ አንደኛ በዋጋ ራሱ ብታዩ ይወደዳል በጣም ውድ ነው የሚሆነው ውስጡም እንደዚህ ቀይ የሆነ ቲማቲም አይገኝም ያለ ወቅት የሚገኙ ቲማቲሞች ውስጡ ነጭ ነው ስትከፍሉት ይሄንን ግን ይሁት ቅላቱ ራሱ ሲያምር በጣም ደስ የሚል በተለይ እንደዚሁ ከትፈን ደግሞ ለሰላጣ ምንጠቀመው ለምንፈልገው ነገር ብንጠቀመው የሚሆን ነው እና ያንን ነጩን ፓርት ብቻ ቆርጠን አውጥተን በተወሰነ መልኩ እንደዚህ ቆረጥ ቆረጥ እናደርገዋለን በጣም ማድቀቅም መቁረጥም አያስፈልግም እና ይህንን ስራ የሚሰሩት በጣም አዋቂዎች ጥበበኛ የሆኑ እናቶች ናቸው ምክንያቱም በደንብ ስለሚያውቁ አርቀው ስለሚያስቡም ማለት ነው እና እኛም ታዳጊዎች እንግዲህ የእነሱን ፈለግ እንከተላለን ያው ህይወት ራሱ ያስተማሪ ነው ያስተምረናል በዚህ መልኩ ከተፍ ከተፍ እናደርጋለን በኋላ በማሽንም ስለምናደቀው የተወሰነ ብቻ እንደዚህ ከተፍ ከተፍ እናደርጋለን እና በአጋጣሚ ይሄ ቻናል የጎበኛችሁ ካላችሁ አዲስ የሆናችሁ ሰብስክራይብ ያላደረጋችሁ ካላችሁ ፕሊዝ ሰብስክራይብ በማድረግ የህይወት ዩቲዩብ ተቀላቀሉ እንዲሁም ነባር ቤተሰቦች ላይክ ማድረግ እንዳትረሱ ለሌላም ተደራሽ እንዲሆን ሼር በማድረግ አበረታቱ እንዲሁም ሀሳብ አስተያየታችሁን በኮሜንት ድጋፋችሁንም በላይክ ማድረግ እንዳትረሱ እንላለን ሁሌም ስለምታበረታቱ ደግሞ እናመሰግናለን እንግዲህ ይህ ቲማቲም ወደ አርባ ኪሎ የሚሆን ነው ክረምት ነው ብዙ ጊዜ ቲማቲም የማይገኘው ወቅቱ በጋ ነው የሚሆነው እንደ የሀገሩ በእርግጥ ይለያያል እና በእርግጥ እዚህ እኛ ያለንበት ግን የሚዘጋጀው ክረምት ሊገባ ሲቀደም ብለን በዚህ መልኩ እናዘጋጃለን እና ክረምቱን በሙሉ ከቤት ቲማቲም ሳይጠፋ ለሾርባም ለቀይ ወጥ ብንል ለፓስታ ነገር ለምን ፈልገው ነገር ሁሉ ዝግጁ የሆነ ቲማቲም ይኖራል ማለት ነው ቆርጠን ከጨረስን በኋላ እሳት ላይ እንጥደዋለን እንደዚህ እንደምታዩት ሙሸሽ እያለ ነው እሳት ላይ ጥደነዋል እንግዲህ ትልቅ የሆነ ድስት ቢኖር አንዴ ይገላግለን ነበረ እና ጨው በምንፈልገው መጠን እንጨምራለን ጨውን መጨመራችን የሚጠቅመው ረጅም ጊዜ ሲቆይ ይሄ ቲማቲሞ ሲቆይ ረጅም ጊዜ ሲቆይ አንደኛ እንዳይበላሽም ይረዳል ሁለተኛ ስንጠቀመው በምንጠቀም ጊዜ ቲማቲሞ ብቻውን ያው ያለጨው ጣም ስለማይኖረው ጣም እንዲኖረውም በዋናነት ይረዳል እና እንደዚህ ከተን በኋላ እሳቱን የተወሰነ ቀንሰን አልፎ አልፎ ስሩ እንዳይዝ በማማሰል በደንብ በደንብ እስኪ ሞሽሽ ስኪል እንትን እንላለን ይሄ ቀጣይ ሁለተኛው ድስት ነው የመጀመሪያው ድስት ቀድሜ ስለ ጣድኩት እየደረሰ ነው ይሄ ሁለተኛው ድስት ነው እሱም ላይ በተመሳሳይ ሁኔታ የሚበቃውን ጨው ጨምሬ እንደዚሁ እያዋሃድኩኝ ይሄ የመጀመሪያ የተጣደው በዚህ መልኩ በደንብ እየተንተከተከ ነው በደንብ ሙሽሽ እያለ ነው እንደሚፈለገው እየሆነ ነው በቀጣይ ይሄ አረፋው ስለማያስፈልገን የተወሰነ የወይራ ዘይት ጨምሬበታለው ያ የወይራ ዘይቱን መጨመር የሚረዳው ጣም እንዲኖረው በዋናነት ሁለተኛ ደግሞ ይሄ አረፋው ሲንታከተክ የሚወጣው አረፋ ስለማያስፈልግ ያንን አረፋ እንዲ እንዲጠፋ በጣም ይረዳል ከዛ በመቀጠል እዛው እሳት ላይ እንዳለ የእሳቱን መጠን ብቻ ቀንሰን እዛው እሳት ላይ እንዳለ በዚህ ማሽን እንፈጨዋለን ማለት ነው እንግዲህ ይህ ነው ሂደቱ እሳቱን አለማጥፋታችን የማሸግ ስራ ስለሆነ የምንሰራው እሳቱን ካጠፋን እየቀዘቀዘ ስለሚሄድ ውስጡ ያለው አየር ሁሉ ስለሚወጣ እንዳይቆይ እንዲበላሽ ስለሚያደርግ በጭራሽ መቀዝቀዝ የለበትም እሳት ላይ እንዳለ ቶሎ ቶሎ በዚህ መልኩ በማሽን ካደቀቅ ነው እናደቀዋለን በደንብ እንደምንፈልገው አለማደቀቅም እንችላለን ማደቀቅም እንችላለን በዋናነት ግን የማሸግን ስራ ስለሆነ የምንሰራው መቀዝቀዝ የለበትም እና በዚህ መልኩ ፈጭቸዋለሁ እንደምታዩት በደንብ ተንተክትኮ አረፋ ራሱ የለውም አረፋ የሚባል የለውም እና አረፋ መኖር የለበትም አረፋው እስኪ ጠፋ ድረስ ነው በዚህ መልኩ ካንተከተክን በኋላ እናወጣለን ማለት ነው እንደምታዩት አውጥች ያለው በተዘጋጀው የእቃዎች ላይ ብርጭቆ ላይ ቶሎ ቶሎ እንጨምራለን ቢቻለን እዛው ሰዓት ላይ ራሱ እያለ ያወጣን መጨመር የተሻለ ነው ነገር ግን ያው ስለማይመች ቶሎ ቶሎ በዚህ መልኩ በደም ጥብቅ አድርገን በጨርቅ ስለሚያቃጠል በጨርቅ ነገር ይዘን ጥብቅ አድርገን እንከድነዋለን ከከደን ነው በኋላ ገልብጠን ነው በአፉ ነው مناስቀምጠው ምክንያቱም አየሩ ከበብርጭቆ ከላይ በብርጭቆ ያለው ፓርት ላይ አየሩ የታፍኖ እንዲቀመጥ እና ልክ የታሸገ እንዲሆን እንዲረዳ ነው አላማው እና በዚህ መልኩ እየጨመርን በደንብ አጥብቀን ከድነን እየገለበጥ እናስቀምጣለን እና ስንጨምርበት ቢያንስ የተወሰነ ጢም ማለት የለበትም የተወሰነ ጎደል አድርገን ምክንያቱም አየር ስላለ ለአየሩ የሚሆን ቦታ ክፍተት መተው አለብን በዚህ መልኩ እንግዲህ ከአንዱ ድስት የወጣው አምስት ብርጭቆ ነው አንዱ ብርጭቆ ወደ ሰባት መቶ ሀምሳ ምናምን ግራም የሚይዝ ነው ሁለተኛውም ድስት በዚህ መልኩ ፈጭቼው ዝግጁ ሆኗል ይሄንንም እንደዚሁ በፍጥነት በብርጭቆ ላይ እየጨመርን ተመሳሳይ የሆነ ስራ እንሰራለን ማለት ነው ቅድም እንዳደረግ ነው እና ውዶች አንዳንድ ነገሮች ታሽገው ሲሸጡ ወይም ታሽገው የሚሸጡ ነገሮች ለረጅም ጊዜ እንዲቆዩ እና ኤክስፓየር ዴትም ያላቸው እንዲቆዩ ደግሞ የሚደረገው ያው የተለያየ ነገሮችን ይጨመራል እንዳይበላሽ በሚል ይሄ ግን ምንም ነገር ሳይጨመርበት በዚህ ሂደት እስከምንፈልገው ጊዜ ድረስ ይቀመጣል ማለት ነው እና ይህም የሚቀመጠው በፍሪጅ ውስጥ ወይ ደግሞ በፍሪዘር አይደለም እንደዛማ ከሆነ እንዲመልፋትም እንዲማዘጋጀት አይጠበቅብንም ፍሪዘር ወይ ፍሪጅ በተለይ ፍሪዘር ከሆነ ምንም እንደዚህ ማድረግ አይጠበቅብንም ይሄ ግን አላማው በውጪ ኖርማል የሆነ አየር ላይ ነው የሚቀመጠው ማለት ነው በውጪ በምንፈልገው ቦታ ውጪ ከፍሪጅ ውጪ የሆነ ቦታ አስቀምጠን ነገር ግን ልንጠቀመው ስንከፍት ከተከፈተ በኋላ የግድ ፍሪጅ ውስጥ መሆን አለበት ካልከፈት ነው ግን ውጪ እስከፈለግንበት ጊዜ ድረስ ሳይበላሽ ይቆያል ማለት ነው እና የአንድ ዙር የሁለቱ ድስት ይህን ያህል ወጥቷል ማለት ነው ወደ አስር አስር ብርጭቆ የሚሆን ከዛ ደግሞ የቀረውንም በሙሉ አዘጋጅቼ ሰርቼ በዚህ መልኩ ተዘጋጅተዋል እንደውም ብርጭቆ ተጨማሪ ሁሉ ጨምሬ ነው እንትን ያልኩት ቲማቲምን ቢያንስ አንድ አምስት ኪሎ ከአርባ ኪሎ አምስት ኪሎ የሚሆን ቲማቲም ተርፏል በጣም የተባረከ በረከት ያለው ቲማቲም ነው እና እንዳያችሁት ፓስታም ለመስራት ቀይ ወጥም ብንሰራ እንዲሁ ቁርስ ላይ ደግሞ እንዲሁ ለመመገብ በጣም በጣም በቃ በጣም ቆንጆ ነው እና በቤታችን ዝግጁ ያውም ልላጣንል ምናንል ተዘጋጅቶ የተቀመጠ እና ከቀዘቀዘ በኋላ ነው እንግዲህ እንደዚህ ምን ገለብጠው እስኪ ቀዘቅዝ ግን መነካካት የለብንም የታፈነ አየር ትኩስም ስለሆነ መነካካት የለብንም ገልብጠን ካስቀመጠንም በኋላ አሳድረን ከቀዘቀዘ በኋላ በበነጋታው በዚህ መልኩ ገልብጮ እንደዚህ ተቀምጧል ማለት ነው እንግዲህ ይሄ የተዘጋጀው ለኛም ለሌላም ሰው ጭምር ነው ክረምት ገና አልገባም ግን በቃ ቆንጆ ቲማቲም ሳዘጋጅ እና ስላያችሁት በጣም እናመሰግናለን በቀጣይ በሌላ ቪዲዮ እስከምንመጣ ደና ሆኑ